አንድ ሙሉ እንጀራ ምግብ ጨርሽ ብለኝ እኮ ነው ያልሽ። ለምን ያል ጊዜ ነው የምትፈልጋት? ዮርዳኖስ በእናቴ ስም ነው የምጠራው። በእውነቱ በጣም ነው ያኮራሽ። በጣም ብዙ ገንዘብ ማገኝበት ፕሮጀክት ነው። እቺ ደግሞ አዲስ አስትራቴጂያችሁ ነው? እንዳትጨርሰው። አረገዝኩል። አብረን እንሁን። ልጅ ተፈልጎ ይመጣል እንዴ? አንቺ አባት የለሽም። እናትሽም አባትሽም እኔ ነኝ። ሁላችንም እኮ አንተ ነበር መሆን ፈልገው። አንድ ነገር ላማክርህ ፈልግ። ሄድል ማያመጥ ይምልታዝ። አንተ ማን ስለሆንክ ነው እኔ የምጠይቀኝ? ሁሉም ግዛት የኔ ስለሆነ ነው። ስም በማጥፋት ወንጀል ነው መከሰሽ። አይ ጭንቅላት፣ አይ አስተሳሰብ። አይ ዛሬ ምን ተገኝቶ ነው? ምን እንዲደረግላችሁ ነው የፈለጋችሁት? ልጅቷና ባልየውን ከየት አባታችሁ ነው የምናመጣው? አንድ ሀሳብ አለኝ። ምን? ሁላችንም እኮ ቢያንስ በህይወታችን አንድ ጊዜ ፋውል ሰርተናል። እኔ ቆይ ፈጣሪ ምን በድየው ነው እንደዚህ የሚቀጣኝ? ይኸው ገግመሽ ትውልድ 9 ዓመት ሙላሽ። ለምን ደግሞ አታገባው? ከተማ ውስጥ የምታየው ሴት በሙሉ ሚስት የሚሆን መሰላት። ሰው እኮ ከሰው ይለያያል። ሴትነት መከራ ነው። የተመረኩት በቃለ መሃላ ለሀገርም ለትውልድም የሚበጅ ነገር ለመስጠት። ካየሁሽ ጀምሮ ስለ አንቺ ነገሮችን ለማጣራት ሞክሬ ነበር። ለማንም እንዳትናገር። ሂደት ችግር ሰበብ ፈልጎ ሰው ማሳመን ትችሉበታላችሁ። እድሜ ለማህበራዊ ሚዲያ ፌስቡክ እና ቲክቶክ እያለ ሴተኛ ዳር ይሆናል። አይዋጥም። ታዲያ ከአንተ ህይወት ጋር ምን ያገናኛል? እውነቱን እንድትነግሪኝ ፈልግ። የኔን ህይወት ያበላሹ ብዙ ግለሰቦች አሉ። ሁለቱን ግን መቼ ማረሳቸው? አንዱም ደግሞ አንተ ነህ። መቼም ይህን ነገር አቅደሽበት አይደለም አይደል? እኔ ባገኘው ኖሮ እዘለዘለው ነበር። ወሬው ሌላ፣ ተግባሩ ሌላ። ምን አለበት አንድ ደቂቃ እሺ ብዬ ብሰማት። ትልቅ ሰው ናቸው እንዴ? በቃ ሁለታችሁም ከህይወታችን ውጡልን። ምን እያደረክ ነው ናቲ? ጤነኛ አይደለህም እንዴ? ሰርፕራይዝ! አባዬ፣ አንተ ስትደሰት እኔንም ደስ ይለኛል፣ ስትከፋ ደግሞ እኔንም ይከፋኛል። ስለዚህ አትከፋ። አባቷ ያሳዝንም። ይሄ የማግባት እና ያለማግባት ጉዳይ አይደለም። ምንድን ነው የተፈጠረው? እስቲ ቆይ እንዴት ልታውቁቻለች? እነሱ ጆሮ ጠቢ ስለሆኑ በደንብ ነው የሚሰማቸው። ተበዳይ ዝም ሲል ተከሳሽ ይሆናል አሉ። ባለቤቱ ምህረቱ ሲያወርድ መዳን ይመጣል። ለምንድን ነው የምንለያየው? አሁን እኮ በጣም ደህና ነህ። ስለአና ስለአና ምን? እኔ ራሴ እፈልጋለሁ። አግቢ አግቢ። በቃ ምናልባት አንቺ ስታገቢ ወደ ራሴ መመልከት እችል ይሆናል። እኔ ተደብቀ የትም አትሄድ። አረ ለሙት ዝም በል።
አሮሪውን በእናት በቃ ተፋታኝ በፍቅር እንፍተው አሁን አንተ ነኝ መት ላንተም ለስም ጥሩ አይደለም በቃ ያለብኝን ችግር ተረዳኝና ተወኝ ሰማለ የዚህ ሰፈር ሰው እያንዳንዱ ለኔ ግብር ይገብራል አንተ ምን ስለሆንክ ነው መምር ተመጣጣኝ ሆነ ቅጣት ተቀጣል ከረዚዋ ቃል ወድጃለሁ ማለት ያፍቅርሃል እንደዚህ አይነት ወንድ እኮ ከአንድ ሚሊዮን አንድ ነው የሚገኘው ለመሆኑ ምንድነው የሚሰራው ከዚህ ልጅ ላይ ግን አይንህን አንሳ የልብ ጉዳይ ነው አጎትሽ ግን የምር አዋቂ ሰው ናቸው ሸበላው ነው ምርጥ ይላኩልሽ እናቴም አባቴም ሞተዋል ለቤተሰቦቼ ብቻኛ ልጅ ነኝ ምን ነው በኖረኝና ከዚህም በላይ ባደረኩ ይሄ ያደርገ የሚችለው አቶ ተስፋዬ ናቸው በጣም እኮ ነው የሚያስፈራራው ለምን ላይ ከተሰውቂ ሰውየው በጣም ጨካኝ ሰው ነው ሁሉም ናቸው የሚፈሩት ምን ችግራል ቆይ ማን የሚባል ሰው ነው ከተማው ውስጥ እንደዚህ አምባገነን ሆኖ እየኖር ያለው ምን ነው ይሄ ሰውዬ አፈላ ምን ነው ዓለም ላይ እኔ ብቻ ነኝ ጀግና ነኝ ያለ አፍን ዝጋ አረ ምን ጉድ ነው በመንገዴ ካገኘው ግን ሁለተኛ ድራ ሰጠን አጠፋል ምን ምንድነው እንዴት አንድ ሰው አጠቀን ትላለህ ለዛውም መሳሪያ ተጠቀም አድሜና አንቺ ለማገናኘት የተፈጠረሽ ድልድይ ናት እንዴት አይነት ጥሩ ልጅ መሰለሽ ሰርጋችሁን ያብርሃምና ይሳራ አድርግላችሁ ኪና ምን ሆነ ነው በእናት ንገር ራስን አስተካክል ለመጀመሪያ ጊዜ ሲስ ሲቀርብ አንቺ ነው ብቻህን ነበር ላዋራ ይፈልኩት እዛችን የምስኪን እናት እውነቷን ስማት መድኃኒት መውሰድ አቁም ያለው ምንም አይነት አሉባልታ መስማት አልፈልግም ድንቋል መጣም እንዴ በጣም ይቅርታ ካደጋው በኋላ አንቺ ማይታች ብሩክ አንተ ሙጣ እንዴ ነው ይሄን ነገር ከዚህ በፊት መረዳት ያልቻልኩት እንደዚህ መስራ ይዘልኛል ከቷ ባልጋ የተኛች ባለጌ እኔ እኮ ወጋ ሳይኝ አልኩሽ እንጂ ሄደሽ ታዳሚ አላልኩሽ አክሲዮን የሚገዙትን ሰዎች ቀጠረ ቀየኩ ለምንድን ነው አትሎም ግን ምን አንቺ በትኖር ይቀል ነበር ነፍሰጡር እንደሆንሽ አታውቂም እንዴ? እኔ ለማሞት ነው የመጣሁት ግን ከማሞቴ በፊት እማዬ መባል ፈለግኩ አባት ነግረን ከሁኔታዎቹ እንደምትወድ መረዳት ይችላል እኔ ከሩት ለምንድን ነው እስከዛ ድረስ ይወንድ ጓደኛዬ ያው ሁሉም በጊዜ አይደለም ሰሞኑን ግን ከባድ የባህሪ ለውጥ አለ ከኔ በላይ ደስተኛ የለም አመት ለምን ከጁስ ጋር ተጀመርኩ በጣም ደስተኛ ነኝ ያለው በጣም ነው ሞድ ከመቼ ጀምሮ ነው አንቺ መጠጠተሽ እንደ ጎረምሳ ከምሽቱ አራሳለኝ ቤት መምጣት ጀመርሽ
መቼም ይቅርታ አላደረግሽ። አጅሪት ምን አባሽ ፈልገሽ መጣሽ? እኔ አልናፍቅሽም አልናፍቅሽም። ይናፍቅሽን እዚህ እና እዛ ፈልጊ። እኔ የሚናፍቀኝ አንቺ ብለሽ ነው። እዝነትማ እንደሌላ አይችባለሁ። እሺ እህቴ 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 ሜሪ ሜሪ ሞተች እንዴ? እሱ እሷን ገሏ በነፃነት አየ እገሏ። ሴት አይገባ ሴት አይገባ። ምን ማለት ነው ሴት አይገባ? ማታ ያየሁትን ውበት ያየሁባት የመጀመሪያዋ ሴት ሀገሪቷ ሰፍታ ሰፍታ ዓለምን ልታክል ሂጂ ውቅያኖሱ ራሱ ጠቧታል። የእናት ወርጅን ጉርጉር ነው ሲባል አልሰማሽም? አንተ ልጅ ከእነዚህ ልጆች ጋር ሌላ ነገር አስበሃል? ግን ህይወቴ ውስጥ የሆነ ሙቀት ነገር ጨምራበታል። ባለራዕይ ከችግር ፈቺ ይሻላል። ኧረ እባክህ ኧረ እባክህ፣ እንደሱ አይደለም የሚባለው። ቢሆንም ግን ደስ ብሎኛል ወድጃዋ። ውድም ቆንጆ ናት፣ ፍክት ያለች። ለሁሉም ነገር ቀስ ብለሽ ትደርሽበታለሽ። ወድጃዋለሁ አሰሚ። እናንተ ምን ላረገ ነው? ትዳር አይደለም ላዳር እንደማትሆን ጠንቅቄ የማውቅ ያዳዳ ልጅ። ይሄ ሀሳብ አይደለም ሎጂክ እንዳልደረግም ብሽሽ ደረኛት ነው ያደርኩ። አብረሽው አድረሽ ምን አገባህ? ሲንቁኝ እናደዳለሁ አይደለም አብዳለሁ፣ እገልሻለሁ። እንዳትከተለኝ። ምን አይነት ቤተሰብ ነው ያሳደግሽ? የሀገር ክብር የሚሰማ የወታደር ልጅ ነኝ። እሺ እሺ፣ አሁን ምንድነው ማድረግ የምችለው? ምን አገባህ? ከነጻነት ይናወሽልኝ። አንቺ ልጅ ለሰው ልጅ ክብር የለሽም እንዴ? ምንድነው ክብር? ምን ያልሽ ነው አንቺ? እየጮህብኝ ነው? እየጮህባለሁ። አንቺ ምንድነው ያደረግሻትማ? ሁን ብለሽ ነው ያንዳንዱ ነገር የምታረጊው? ግን ጤነኛ ነው? አፍር ብላ ድንገት ብላ የበደለሽን ስትረሽ ነው ስቃይሽን የምትረሽ ነው አለ። የሰው ልጅ በምድር ለመኖር ምክንያት የሚሆነው ነገር ያስፈልገዋል። ምኞቱ፣ አላማው፣ ግቡ፣ ቤተሰቡ፣ በሱ መግደል የሚጎል በሱ መኖር የሚኖር ብቻ እንዲታገል አቅም የሚሰጠው ነገር። እናቴ ሻይ ቡና እየሸጠች ጥሩ ትምህርት ቤት አስገባችኝ። እኔም ዩኒቨርሲቲ በሚያስገባ ጥሩ ነጥብ ነበረኝ። ታዲያ ለምንድን ነው ትምህርትሽን አልቀጠልሽ? አልቻልኩም። ለምን? ሴት አይገባም። ምን? አየሽ፣ ሴትን ልጅ በደንብ መከታተል ነው። ይህ አባዬ ቅዳሴ ለምን ነው? እሺ ንቆኝ። ቅዳሴ ምን አይነት ሂሳብ ውስጥ ይጣል ነው? እባክህ ልጆቹ እኮ ገና እኮ ህጻናት ናቸው። የኔዋ ነች እንጂ የኔዋ ማለት የምታሯሩጠች ከመጣችልህ እንዴ? መጣለሽ። ሴት ሆነሽ ስልክ ትሰርቂያለሽ? ምንም ልጣጠጣችል። ወንድሜ እኮ እስካሁን አልደወለልኝ። እናንተ ምን ላረግ? ደስ ያለሽ ካልደበረሽ የሆነ ነገር ልነግርሽ ነበረ። ምንድን ነው አንቺ? አብረሽ አድረሽ ነው ሲሰምቻለሁ። ማንን ነው እየተዘላዘልክ ያለው? እናቷ የማንንም አንሶላ አጥባ እሷ በየክለቡ ከምትዞር ሴትኛ ደርጋል። የሀገር ክብር የሚሰማ የወታደር ነኝ። ምን ቀርጊ ምገልሽ? እስካሁን የከፈልኩልን መስዋዕትነት አይፈቅድም። ሴት አትገባም ከተባለ ሴት አትገባም። ምን አገባ? ጉድጓድ ግባ።